ሹይ ተመልካቾቻችን እንዴት ናችሁ? ይሄው እንግዲህ ዛሬ ቤቢ ራስታ አዶሜየን ፍርድ ቤት ይዞ መጥቷል። ዛሬ እንግዲህ ሹይ ዳኛ ፍርድ ትሰጣለች። በሉ እንግዲህ ሁለታችሁም ተነሱ። አንቺ ተነሻ። ሳይጠሩ አቤት ለምን እንደምትል አላቅም። ኦኬ ተማጠሩ መወጠሩ አለ ያገሬ ሰው። ጸጥታ አሁኑኑ ይስፈር። እሺ ዳኛ መታለች። እኔ እሺ ነኝ። እኔ ፍርድ ቤት እንደዚህ ማላገጥ እና መፈንዳት የለም። ሪሌሽንሺፕ ውስጥ ብዙም መግባት አልገባም። ግን ዛሬ በእናንተ ውስጥ ገባለሁኝ። እንዴት እንደተገናኛችሁ አንዳችሁ ንገሩኝ። በቃ እኔ ጀምራለሁ። እንዴ ምን ያገሳብናል? ጀምር። ይቅርታ አሁን እኮ ጥሬ ስጋና ቡሃ አንድ ቀምሼ ነው። እንግዲህ ይኸውልሽ ሹይ ዳኛ እቺ ሴትዮ እንደምታዩኝ እንግዲህ እኔ ያየኝ ሁሉ ነው ወዲያው ሲያየኝ ፌንት የሚወጣው። እና ያው እንግዲህ እችም እንደዛ ሆና ነው እና እንደዚህ ያከሰረችኝ ነው የምለው እኔ። ይሄ ልጁ ሸቱ አይደለም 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 አይደለም። እንደዛ አልተፈጠረም። እኔ እሱ ይኸውልሽ እንግዲህ እንደዛ አዝኜ ደክሜ ሆዴ ተጣብቆ ሲያየኝ እቺን የመሰለች ቆንጆ ማር ወለላ ብሎ አይደል እንዴ ብሎ የጠራኝ እሱ ራሱ እንጂ በሱ ፍቅር እኔ ተጨምቄና ፌንት ወጥቼ መስሎት ነው እንዴ? እኔ የራሳችሁ ጉዳይ፣ ለምን ሁለታችሁ ፌንት አትወጡም? እኔ እኮ በሄላ ቢጠብስ እስከሚድረስ የእናንተ ስራ መስራት መሰለቸኝ። ካልጋበዝኩሽ ካልቀለብኩሽ ብሎ ሂሳብ ማቅረብ አለ እንዴ? እንዲህ አይነት ነገር አላውቅም። በሉ ዝም በሉ። ሁለታችሁ የምትረቡ አይደላችሁ። ግሌላ የምትጨምሩት ነገር ካለ ቀጥሉ። እኔ ቀጥላለሁኝ። እንግዲህ ይኸውልሽ እሺ ዳኛ ስንት ነገር መሰለች ሴት እየሰራችኝ እንዴ! እቺ ይዤ መጥቻለሁ እኔ እንዳለ። ይኸውልሽ ሂሳቢውን አሳይሻለሁ። ይኸውልሽ ሳምንቱን ሙሉ ቁርስ፣ ምሳ፣ እራት በየሬስቶራንቱ እኔ ይኸውልሽ እኔ ጡንቻዬን የማጎርስበት እንኳን ብር ሊያሳጣችኝ። ኧረ ትክፈለኝ ነው የምለው፣ ትክፈለኝ። አንተ ከአሁን በኋላ ምንም ነገር እንዳትወረወርብኝ። እኔ የምከፍለው ይሄንን ብቻ ነው። ያሻ ቤት ሄደን የበላነውን በሶ ለበሶው ከፍላለሁኝ። ይሄ ጥሬ ስጋና ዝልዝል ጥብስ ግን አልከፍልም። እና ይሄንን ታዲያ እኔ እንደ ስካርፍ ተሸቅሜው ልቀመጥ? ምን አድርግ ትይኛለሽ ታዲያ? ይሄንን ኧረ እንደው እሺ ዳኛ፣ ለእኔ ነው መቼም የምታግዥው። ሹይ ሁለታችሁም የምትረቡ አይደላችሁ፣ ግን ቀጥሉ። እኔ ምለው እሷ ባንቺም ሆነ በአደባባይ ትዋረድልኝ፣ ይታወቅልኝ፣ ትክፈለኝ ነው ምለው። ይኸው ይኸው ሰውዬ ለሰው እንኳን የማያስብ አሁን እስቲ እንደው ሆዴ ውስጥ ገብቶ ፕሮሰስ የሆነ ነገር ነው ክፈኝ፣ ትዋረድልኝ የሚለው እንዴ! የማያፍር ሰውዬ አንዴ እንደሆነ ጋብዘሃል፣ ክፈሉኝ ያለሁንማ የለም። ውይ በቃኝ። ይሄን ያህል ንዝነዛ ከሰማሁ አሁን ፍርድ እሰጣለሁ። ቆይ አንዴ ጠብቁኝ። እኔ ዛሬ ለሁለታችሁን ፍርድ አልሰጥም። የማዝነው ለዚህ ለማይረባ ጉዳይ ከሞቀ አልጋ ላይ ስላስነሳችሁኝ ነው። አሁንም ቢሆን እዛው እርስ በርስ ተጓተቱ ጎታታ። አንቺ ሴትዮ፣ ኧረ እኔ ማጸንሻለሁ። እኔ ትንሽ አላሳዝንሽም? እንዲ አንቺ ከሆነሽ የተረፈውን እንኳን እኮ በልተሽ እንኳን ሄድሽው ትጎ እንኳን ይዤ ቤል። እሺ እንዴ፣ በጣም ትገርም ሰው ከናንተ። ትጎ ስትል ትንሽ አታፍርም እንዴ? ደግሞ እኮ በየትኛው ጡንቻክ ልትሸከም ደካማ ደግሞ አታታፍርም እንዴ? ባለፈው ደግሞ እኮ ጸጉር እንዲ አላደገም። ኧረ እንዴ
ማን ነው ብየኩ ደንግጬ ነበር ከየት ነው ያበቀልከው ንገረኝ ደሞ ቤቢ ራስታ እኔ ቤቢ ማለት አንተ ነኝ ጀመርኩት በልጅነትም ቤቢ አልተባልክም እኔ አሁን ምን ለምን እንደሆነ 5 ሳንቲም ላንተ አልከፍልህም ወልጋዳ ስራያችሁ አመሰግናለሁ ሰብስክራይብ ማድረግ እንዳረሱ ቴንኪ